ተማሪዎች እንዴት ናችሁ? ባለፈው ቪዲዮ ላይ ባለ 3 ጎን ወይም ጎነ 3 ትራያንግል ማለት ነው ውስጣዊ አንግሎቹ ቢደመሩ 180 እንዴት እንደሚመጡ አይተን ነበር። ስለዚህ የማንኛውንም ጎነ 3 ወይም ትራያንግል ውስጣዊ አንግል A ሲደመር B ሲደመር C ይቀርታ A ሲደመር B ሲደመር C ሁሉም አንድ ላይ ቢደመር 180 እንደሚመጣ ይተናል። እንግዲህ ይሄ ማለት ኢንተሪየር አንግሎቻቸው ወይም ውስጣዊ አንግሎቻቸው ውስጥ ዚ ፖሊጎን ውስጥ ማንኛውም ፖሊጎን ውስጥ ያሉት አንግሎች ኢንተሪየር አንግሎች ስለሚባሉ ማለት ነው። አንግልስ ማለት ነው አንግልስ ውስጣዊ አንግሎች ስለሆነ እና ምንድነው የተባባልነው A ሲደመር B ሲደመር C 180 ዲግሪ እንደሚመጣ ነው ለማንኛውም ጎነ 3። አሁን ደግሞ በዚህ ቪዲዮ የምናየው ምንድነው ጎነ 4ስ ቢሆን ጎነ 5ስ ቢሆን ውስጣዊ አንግል ወይም ኢንተሪየር አንግሎቹ ቢደመሩ ምን ይሆናሉ? ይሄንን ነው የምናየው በዚህ ቪዲዮ ማለት ነው። እስቲ አንድ ኳድሪላተራል ወይም ጎነ 3ን እንይ። እንግዲህ ማንኛውም ኳድሪላተራል ወይም ጎነ 4 ማለት ነው ጎነ 3 በያሳሳትኳችሁ። እንግዲህ ማንኛውም ኳድሪላተራልን ወይም ጎነ 4ን እንይ። እንግዲህ ይሄ ባለ ራይት አንግል ወይም ደግሞ ባለ 90 ዲግሪ አንግል መሆን የለበትም ወይም ጎኖቹ ፓራሌል ወይም ቲዩ ወይም እኩል መሆን የለባቸውም ሬክታንግል መሆን አይገባውም። ማንኛውም ጎነ 4 ማንኛውም ጎነ 4 ቢሰጠን ማለትም ፖሊጎን የሆነ ጎነ 4 ቢሰጠን የሱን ውስጣዊ አንግል ድምር ማወቅ እንችላለን። እንዴት ነው ማወቅ የምንችለው? ይሄንኑ ኳድሪላተራል እስቲ ወደ ትራያንግል ስንት ውስጡ ስንት ትራያንግሎች ስንት የማይደራረቡ ወይም ኦናን ኦቨርላፒንግ የምንላቸው ስንት ትራያንግሎች እንዳሉ እንፈልግ። እንግዲህ ከዚህ ነጥብ እንኳን ብንነሳ ከዚህ ነጥብ ተነስተን ይሄንን ለሁለት ቦታዎች እነዚህን ባገናኛቸው ማለት ነው እዚህ ባገናኛቸው ስንት ትራያንግሎች ተፈጠሩ? አንድ ትራያንግል፣ ሁለት ትራያንግል። ሁለት ትራያንግሎች ተፈጠሩ አይደለ? ይሄንን ከዚህ እስከዚህ በማስመሪያ ብቻ እነዚህ ትራያንግሎች ናን ኦቨርላፒንግ ወይም ደግሞ የማይደራረቡ ናን ኦቨርላፒንግ ናን ኦቨርላፒንግ ወይም ደግሞ እዚህ ጋር ጻፈው ናን ኦቨርላፒንግ ይሄ ምን ማለት ነው? ያልተደራረቡ ማለት ነው። ያልተደራረቡ ይሄ ምንድነው የምንለው? ናን ኦቨርላፒንግ የሆኑ ትራያንግሎችን ነው የምንሰራው ማለትም ያልተደራረቡ እነዚህ የተደራረቡ ትራያንግሎች አይደሉም። እና አንድ ኳድሪላተራል ለሁለት ትራያንግሎች ከፈል ነው። እና ያው ትራያንግሎች ውስጥ ያላ ኢንተሪየር አንግላቸው ወይም ውስጣዊ አንግሎቻቸው ሲደመሩ 180 እንደሚመጡ እናውቃለን። ስለዚህ አሁን ለምሳሌ ይሄንን አንግል ኤ ብንለው ይሄንን አንግል ኤ ብንለው ይሄንን አንግል ቢ ብለን ብንጠራው ይሄንን አንግል ሲ ብለን ብንጠራው ኤ ሲደመር ቢ ሲደመር ሲ 180 ነው የሚሆነው አይደለ? 180 ዲግሪ ነው የሚሆነው ምክንያቱም ጎነ 3 ወይም ትራያንግል እስከመሆኑ ድረስ ማለት ነው። ከዛ ደግሞ እዚች ጋር 3 አንግሎች ያላት 3 ጎኖች ያላት ትራያንግል ትገኛለች። ስለዚህ የሷን አንግሎች ደግሞ ይሄኛውን x ብንለው ይሄኛውን y ብንለው ይሄኛውን ደግሞ z ብንለው x plus ወይም x ሲደመር y ሲደመር z ያው 180 ዲግሪ ነው የሚሆነው። ይሄንንም ያው ትራያንግል እስከመሆኑ ድረስ 180 መሆኑን እናቃለን። ስለዚህ አሁን የዚህ ፖሊጎን ይቅርታ የዚህ ፖሊጎን የዚህ ኳድሪላተራል ያው ጎነ 4 ፖሊጎን ኳድሪላተራል ይባላል። እና የዚህ ውስጣዊ አንግሎቹ ስንት ናቸው ማለት የውስጣዊ አንግሎቹ ቢደመሩ ስንት ዲግሪ ይሆናሉ የሚለውን ጥያቄ ለማየት ይሄንን እነዚህን አንግሎችን እንይ። እንግዲህ የመጀመሪያው አንግል ይሄኛው ነው አይደለ? ቢ ይሄ እንግዲህ ቢ የተባለው አንግል። ስለዚህ ለኳድሪላተራሉ ኪው ለበለው ለኳድሪላተሩ ኳድሪላተራሉ ቢ ሲደመር ይሄኛው አለ አይደለ? ይሄም የኳድሪላተሩ አንዱ ነው አንዱ አንግል ነው። በአረንጓዴ ላድርገው ይሄም አንዱ አንግል ነው። ስለዚህ ቢ ሲደመር ዜድ ከዛ ሲደመር እነዚህ አንግሎች አንድ ላይ ሲሆኑ የኳድሪላተራሉን
አንግል ይሰራሉ አይደል? ውስጥ አንድ ውስጣዊ አንግል ይሰራሉ። ስለዚህ እነዚህ አንድ ላይ ይሄ አንግል ማለት ነው። ይሄ አንግል ምንድነው? a ሲደመር x አይደለ? ስለዚህ a በወንጸጅል አድርገው a ሲደመር x አንድ ላይ ማለት ነው። እና a ሲደመር x ይሄኛው ከዛ ሲደመር ይሄኛውስ የመጨረሻው አንግል ይሄንን አይተናል ይሄንን አይተናል ይሄንን አይተናል ይሄን ይቀርን። ይሄ ደግሞ ሌላው የዚህ ኳድሪላተራል አንግል ነው። ስለዚህ ይሄኛውን ብናይ c እና y አንድ ላይ ሲሆኑ ማለት ነው አይደለ? ስለዚህ ሲደመር c ሲደመር y ይሄንን y እንደዚህ ላድርገው። x እና ያልኳትንም በቢጫ ላድርጋት። ቺን በቢጫ ለማድረግ ለሞክር በቢጫ ምክንያቱም ስዕሌ ላይም በቢጫ ስለጻፍኳት ማለት ነው ዋይን። አሁን የዚህ ኳድሪላተራል ኪዩብ ይየዋለው እንግዲህ አንግሎቹ ቢደመሩ እነዚህ ናቸው ማለት ነው። እንግዲህ b አይደለም b ሲደመር a ሲደመር c ስንት ነው? 180 አይደለ? a ሲደመር b ሲደመር c 180 ነው። ስለዚህ ሶስቱ ተደምረው 180 ዲግሪ እንደሚመጡ እናቃለን። ከዛ ደግሞ c ሲደመር እዚህ ጋር y አልኩት አይደል ተሳስቼ? ዛሬ እንዴት ነው ከይቅርታ ጋር x ማለት የነበረ x ማለት የነበረ። ከዛስ x ሲደመር y ሲደመር z ይሄ ማለት x ሲደመር y ሲደመር z ያው በፊት እንዳልነው እሱም 180 ዲግሪ ነው። ስለዚህ ሲደመር 180 ዲግሪ እናደርግና የኳድሪላተራሉ በጠቅላላ ውስጣዊ አንግሎቹ ቢደመሩ 360 ዲግሪ ይሆናሉ ማለት ነው። ከዚህ የተማርነው ነገር ምንድነው? በመጀመሪያ ስንት ያልተደራረቡ ትራያንግሎች እያንዳንዱ ፖሊጎን ውስጥ እንደሚገኙ ማወቅ አለብን። ያልተደራረቡ ፖሊጎኖች ከዛ ስንት ትራያንግሎች እንዳሉ ካወቅን በቃ በ180 ማባዛት ብቻ ነው የሚጠበቅብን። እዚህ ላይ ያያችሁ ሁለት ትራያንግሎች አሉ። ስለዚህ ሁለት ጊዜ 180 አድርገን የውስጣዊ አንግሎቹን ድምር ማወቅ እንችላለን። ሁለት ትራያንግሎች አሉ። ስለዚህ ሁለት ጊዜ 180 እናደርጋለን ማለት ነው። ምክንያቱም የትራያንግል ውስጣዊ አንግል ድምር 180 ዲግሪ ስለሆነ ስለዛም ነው። እንግዲህ አንድ ኳድሪላተራል ሁለት ትራያንግሎች አሉት፣ ውስጡ ያልተደራረቡ ትራያንግሎች አሉት። ስለዚህ ሁለት ጊዜ 180 ስናደርግ ነው 360 የመጣው። እስቲ አሁን ደግሞ ሌላ ምሳሌ እንይ። እስቲ አሁን ይሄንን ፔንታጎን እንይ። ፔንታጎን እንግዲህ ባለ አምስት ጎን ፖሊጎን ነው። እንግዲህ ባለ አምስት ጎን ያለው ፖሊጎን ነው ይሄን እንደምታዩት። እና ስንት ነን ኦቨርላፒንግ ወይም ያልተደራረቡ ትራያንግሎችን ልንሰራ እንችላለን በዚህ ፖሊጎን? እንግዲህ ይሄንን ለማድረግ ሁሌም ከአንድ ነጥብ ተነሱ። የትኛው ነጥብ እንደሆነ ራሳችሁ መምረጥ ትችላላችሁ። ከዚህ መነሳት ትችላላችሁ፣ ከዚህ መነሳት ትችላላችሁ ከፈለጋችሁት። ነገር ግን ከአንድ ነጥብ ተነስታችሁ ስንት ያልተደራረቡ ትራያንግሎችን ወይም ጎነ ሶስቶችን ተሰራላችሁ የሚለውን ጥያቄ ነው ማወቅ ያለባችሁ። ይህንን ጥያቄ ከመለሳችሁ ውስጣዊ አንግሎች የአንድ ማንኛውም ፔንታጎን ውስጣዊ አንግል ቢደመሩ ስንት ድምራቸው ስንት ዲግሪ እንደሚሆን ማወቅ ትችላላችሁ ማለት ነው። ስለዚህ እኔ ይህችን ነጥብ መረጥኳት። ከዚህ ተነስቼ ለምሳሌ በቢጫ ላድርገው ወይም በወንጸጅ ላድርገው። ከዚች ተነስቼ አንድ ትራያንግል እነዚህን ነጥቦች ሳገናኝ አንድ ትራያንግል ተሰራ። የትኛው ትራያንግል? ይሄ ትራያንግል። ከዛ ደግሞ ከዚህ ተነስቼ እቺን ብስል ስንት ትራያንግል ተሰራ? አሁን 1 2 3 ከዚህ ተነስቼ ሌላ ትራያንግል ልሰራ አልችልም፣ ሌላ ዳያጎናል ልሰራ አልችልም። ስለዚህ 1 2 3 ትራያንግሎች ተፈጠሩ ማለት ነው። 1 2 3 እንግዲህ የእያንዳንዱ ትራያንግል ውስጣዊ አንግል ድምር 180 እንደሆነ አቃለው። ስለዚህ የዚህ የማንኛውም ፔንታጎኑ 3 ትራያንግሎች ውስጡ ስላለ ውስጡ ስላሉት 3 ጊዜ 180 ማድረግ ይችላል ማለት ነው። ስለዚህ 3 ጊዜ 180 ዲግሪ 540 ዲግሪ ይሆናል ማለት ነው። እና አሁን ይሄን ለምንድነው እንደዛ የተባለው? እንግዲህ ውስጡ ይሄ አንግል
አይደለ? ይሄ አንግል እነዚህ አንግሎች እነዚህ አንግሎች ይሄ ይሄ አምስት አንግሎች አሉት። እና ይሄ ይሄ ትራያንግል ለምሳሌ እቺ እዚች ጋር ያለችው አንግል እና እቺኛው አንግል እቺኛው አንግል ተደምረው 180 ይመጣሉ። ከዛ ደግሞ ለዚችኛው ትራያንግል ደግሞ እቺኛው አንግል እዚ ጋር እቺኛው አንግል እዚ ጋር እና እቺኛው አንግል ለዚህ ትራያንግል ደግሞ እቺኛው አንግል እቺኛው አንግል እና እቺኛው አንግል ተደምረው 180 ይመጣሉ። ስለዚህ የነዚህን የተቆራረጡትን አንግል ድምሮችንም ያካትታሉ ማለት ነው። ለዛም ነው ሶስቱ ትራያንግሎች አንድ ላይ ተደምረው 540 ዲግሪ የሚሆነው የውስጣዊ አንግላቸው ድምር ማለት ነው። ይሄም የዚህ ፔንታጎን ውስጣዊ አንግሎች ድምር ነው ማለት ነው። ስለዚህ አሁን ከዚህ ሐሳብ ተነስተን እስቲ ስለተለያዩ ፖሊጎኖች ብዙ ጎኖች ያሉትን ፖሊጎኖች በማየት የውስጣዊ አንግሎቹ ስንት እንደሆኑ ማወቅ እንችላለን እስቲ። እና ያው ምናውቀው በውስጡ ስንት ያልተደራረቡ ትራያንግሎች እንዳሉ ካገኘን በኋላ ነው ማለት ነው። እንግዲህ ከሁለቱ ምሳሌዎች ከኳድሪ አንድ ኳድሪላተራል አይተናል፣ አንድ ደግሞ ፔንታጎን አይተናል። ከሁለቱ ነገሮች ምንድነው የተማርነው? ከሁለቱ ቅርጾች ወይም ከሁለቱ ፖሊጎኖች ምንድነው የተማርነው? ሁለት ትራያንግሎችን ለመስራት አራት ጎኖች ያስፈልጉናል። እዚህ ጋር እንግዲህ ሁለት ትራያንግሎች ለመስራት አራት ጎኖችን ተጠቀመን፣ 1 2 3 4 እዚህ ጋር ሁለት ትራያንግሎችን ይሄንና ይሄንን ለመስራት ለምሳሌ 1 2 3 4 ትራያንግሎችን ተጠቀመን። ከዛ የሚቀሩት ትራያንግሎች በጠቅላላ አንድ ጎን ነው የሚወስዱት። ይሄኛው ላይ እንግዲህ ሁለት ትራያንግሎች ተፈጥረዋል በአራት ጎኖች። ስለዚህ ሌላ የቀረን ጎን የለም። እዚ ላይም እንግዲህ ሁለት ጎኖች ምንድነው አራት ጎኖች 1 2 3 4 አራት ጎኖች ሁለት ትራያንግሎችን ሰጥተውናል። እና ከዛ የተቀረን አንድ ጎን ነው፣ እሱም አንድ ትራያንግል ነው የሚሰጠን። እና ከዚህ የተነሳ በዚህ ላይ የተመሰረተ ፎርሙላ ነው እየፈለግን ያለ ነው ማለት ነው። ስለዚህ ማንኛውም ጎን ቢሰጠን ማንኛውም ፖሊጎን ቢሰጠን ስንት ትራያንግሎች በውስጡ እንዳሉ እና ከዛም ደግሞ ከነሱ ላይ ተነስተን ስንት ዲግሪዎችን ልኬቱ የውስጣዊ አንግሎቹ ቢደመሩ ልኬቱን ለማወቅ እንችላለን ማለት ነው። እስቲ ሌላ ጥያቄ ወይም ሌላ ፖሊጎን እኔ አሁን እንግዲህ ጎነ 6 የሆነ ፖሊጎን ተሰጥቶናል። እንግዲህ እጅ ያልተንቀጠቀጠን ብላችሁ ቀጥ ብለው ያሉ መስመሮች ናቸው ብላችሁ አስቡ። እንግዲህ ይሄ ስንት ጎኖች አሉት? ይሄ ፖሊጎን 1 ጎን 2 ጎን 3 ጎን 4 ጎን 5 ጎን 6 ጎን 6 ጎኖች አሉት ማለት ነው። እንግዲህ አሁን ከዚህ ሄክሳጎን ስንት ያልተደራረቡ ናን ኦቨርላፒንግ የምንላቸው ያልተደራረቡ ስንት ትራያንግሎች ወይም ጎነ ሶስቶች ይገኛሉ ለሚለው ጥያቄ ከአንዱ ነጥብ ማንኛውም ነጥብ ሊሆን ይችላል ከአንዱ ነጥብ ተነስተን እስቲ ትራያንግሎችን ለመፍጠር እንሞክር። እንግዲህ ከዚህ ነጥብ ልነሳ በመጀመሪያ እንደዚህ አድርጌ እነዚህን ባገናኝ አንድ ትራያንግል ሰራው። ከዛ እዚህ ጋር እንደዚህ ሌላ ትራያንግል ሰራው። እንግዲህ እነዚህ ተገናኝተዋል ብላችሁ አስቡ። ከዛ ይሄኛው ደግሞ እንደዚህ አድርጌ ሌላ ትራያንግል ሰራው እና አሁን እቺን እዚህ ጋር ባጠፋት እንግዲህ አሁን ስንት ትራያንግሎች ናቸው ያሉኝ? 1 2 3 4 ስለዚህ ያንዳንዱ ትራያንግል ውስጡ ያሉት አንግሎች ድምራቸው 180 ከሆነ እና ደግሞ እኔ እዚህ ሄክሳጎን ውስጥ አራት ትራያንግሎች ካሉኝ የማንኛውም ሄክሳጎን ወይም ጎን 6 ውስጣዊ አንግል 4 ጊዜ 180 ዲግሪ ይሆናል ማለት ነው። ይሄ ማለት 720 ዲግሪ ነው ማለት ነው። እና ቀደም እንዳልኳችሁ ምንድነው ሁለት ትራያንግሎችን ለመስራት አራት ጎኖችን ፈጀን። እዚህ ላይ ሁለት ትራያንግሎችን ለመስራት አያችሁ አራት ጎኖችን ፈጀን። በዚህም ጊዜ ሁለት ትራያንግሎችን ለመስራት እነዚህን አንድ እና አራት የተባሉትን ትራያንግሎች ለመስራት 1 1 2 3 4 አራት ጎኖችን ፈጀን፣ እዚህ በሰማያዊ የተሳሉትን ማለት ነው። ከዛ ሌሎቹ ትራያንግሎች
አንዳንድ ጎን ነው የፈጁት የዚህን የኤክሳጎን ጎኖች ማለት ነው አንዳንድ ጎኖች ነው የፈጁት እስቲ አሁን ደግሞ ሌላ ትንሽ ብዙ ጎኖች ያሉትን ፖሊጎን እንይ አሁን እንግዲህ እንደዚህ አይነት ፖሊጎን ተሰጠን እንበል እንግዲህ እነዚህ ቀጥ ያሉ መስመሮች ናቸው ብላችሁ አስቡ ያው ዝግ እስከ መሆኑ የተነሳ እና ቀጥ ባሉ መስመሮች የተሰራ በመሆኑ ይሄ ፖሊጎን ነው ልንለው እንችላለን ስንት ጎኖች አሉት 1 2 3 4 5 6 7 8 9 10 10 ጎኖች ስላሉት በፊት እንደተማርነው ባለ 10 ጎን ፖሊጎን ዴካጎን ይባላል ስለዚህ ይሄ ተሰጠን ቅርጽ ዴካጎን ነው ማለት ነው አሁን የውስጣዊ አንግሎቹ እነዚህ አንግሎቹ ወይም ኢንተሪየር አንግሎቹ አንድ ላይ ተደምረው ስንት ዲግሪ እንደሚሆኑ ለማወቅ ከፈለግን በውስጡ ስንት ትራያንግሎች ስንት ያልተደራረቡ ወይም ናን ኦቨርላፒንግ ትራያንግሎች እንዳሉ ማወቅ ይኖርብናል እና እሱንም ለማወቅ ሁሌም ከአንድ ነጥብ ካን የፈለግነው ነጥብ ተነስተን ነው ዳያጎናሎቹን መስራት የሚጠበቅብን ማለት ነው ስለዚህ አሁን በፊት እንዳየነው ሁለት ትራያንግሎችን ለመስራት አራት ጎኖች ያስፈልጉናል 1 2 3 4 ሁለት ትራያንግሎችን ለመስራት 1 2 3 4 ጎኖችን ያስፈልጉናል ከዛ ለተቀሩት ጎኖች በጠቅላላ ደግሞ አንድ አንድ ትራያንግል እንደሚወጡ በፊት አይተን ነበር ያው በዚህም ላይ በዚህም ላይ ስለዚህ አሁን የመጀመሪያ ሁለት ትራያንግሎችን ለመስራት እንኳን ብንሞክር እንዲህ ማድረግ እንችላለን በቢጫ አድርጋቸውና የመጀመሪያ ሁለቱ ትራያንግሎች አንዱ ይሄንን ይመስላል ሌላው ይሄንን ይመስላል ስለዚህ አንድ ሁለት ትራያንግሎችን ሰራን ማለት ነው በአንድ ሁለት ሶስት አራት በአራት ጎኖች እነዚህ በሰማያዊ የተሳሉትን ጎኖችን በመጠቀም ሁለት ትራያንግሎችን ሰራን ስለዚህ ለአራት በአራት ጎኖች አራት ጎኖች ሁለት ትራያንግሎችን ሰራን ትራያንግል በተቀሩት ጎኖች ውስጥ ስንት መስራት እንችላለን ስንት ትራያንግሎችን መስራት እንችላለን ተማሪዎች እንግዲህ አሁን ከዚች ነጥብ ተነስቼ ሌሎችን ነጥቦችን በማገናኘት ስንት ትራያንግሎችን ሰራው መሰላችሁ 1 2 3 4 5 6 7 8 ትራያንግሎችን ሰራው እንግዲህ በአራቱ ጎኖች ሁለት ትራያንግሎች ነበር የሰራሁት በአራቱ ጎኖች ሁለት ትራያንግሎችን ሰርቼ ነበር በሌሎቹ ግን በሌሎቹ ጎኖች እነዚህ በወይን ጸጅ ቀለም የተሳሉት ጎኖች ግን አንድ አንድ ትራያንግል ነው የሰራሁት አንድ አንድ ትራያንግል በዚህ ጎን አንድ ትራያንግል ነው የተሰራው በዚህ ጎን አንድ ትራያንግል ነው የተሰራው በዚህ ጎን አንድ ትራያንግል ነው የተሰራው ወዘተ ስለዚህ በተቀሩት ስንት ጎኖች ነው አንድ አንድ ትራያንግሎች የተሰሩት ያው የተቀሩትን ጎኖች ማወቅ አለብኝ በመጀመሪያ የተሰጠኝ ስንት ጎን ነበር 10 ጎኖች ነበር የተሰጡኝ ከነሱ ውስጥ አራቱን ተጠቅሜ ሁለት ትራያንግል ሰራው በአራቱ ሁለት ትራያንግል ሰራው ስለዚህ አሁን የቀሩኝ 6 ጎኖች ናቸው 6 ጎኖች 6 ጎኖች እንላቸው እነዚህ ናቸው 1 2 3 4 5 6 ስለዚህ በእነዚህ 6 ጎኖች ደግሞ ስንት ትራያንግል ሰራሁ ነው የሚለው ጥያቄው ስለዚህ በ6 ጎኖቹ ደግሞ 6 ትራያንግሎችን ሰራሁ ስለዚህ በ6 ጎኖች 6 ትራያንግሎችን ሰራሁ ስለዚህ አሁን በጠቅላላ ስንት ትራያንግሎች አሉኝ የሚለውን ጥያቄ ለማወቅ ያው 6 ሲደመር 2 አይደል ስለዚህ በጠቅላላ 6 ሲደመር 2 8 ትራያንግሎችን ነው ያሉኝ በዚህ ቅርጽ ላይ ትራያንግሎች ስለዚህ አሁን ይሄንን በመከተል ፎርሙላ ለማምጣት ነው ሐሳባችን ስለዚህ የትራያንግሎችን ቁጥር ለማወቅ እንደዚህ አርጌ ላርገው ትራያንግሎችን ስንት እንዴ እንግዲህ ቁጥር ማለት ነው አይደለች ይመለከት መሰላል እንላታለን ግን ቁጥር ማለት ናት ስለዚህ የማንኛውንም ፖሊጎን ስንት ትራያንግሎች እንዳሉት ለማወቅ በመጀመሪያ አራቱ ጎኖች ሁለት ትራያንግሎችን ይሰጡናል ስለዚህ ያው እዚህ ጋር እንደተባባልነው ማለት ነው አራቱ ጎኖች ሁለት ትራያንግሎችን ስለሚሰጡ ሁለት
ትራያንግሎችን እንይዝና የተቀሩን ስንት ናቸው? ያው ጎኖቹን ወይም ሳይዶቹን S ብንላቸው የተቀሩት S ሲቀነስ 4 አይሆኑ? የተቀሩት ጎኖች ማለትም እዚህ ጋር 10 ነበርን ከ10 ላይ 6 ስንቀንስ ነው የተቀሩት ጎኖችን ያወቅነው። ምክንያቱም 4ቱ ጎኖች ሁለት ትራያንግል ሰጥተውናል። ስለዚህ የተቀሩትን ለማወቅ ካሉን ጎኖች ላይ 4ን መቀነስ ይኖርብናል ማለት ነው። ስለዚህ S ሲቀነስ 4 እናደርጋለን ማለት ነው። አሁን ይሄንን ማቃለል አንችልም? ይሄንን ማቃለል እንችላለን። ስለዚህ ትራያንግሎቻችንን ቁጥር ለማወቅ 2 ሲደመር S ሲቀነስ 4 አይደል? ይሄ ማለት S ሲቀነስ 2 ማለት ነው። ስለዚህ የትራያንግሎቻችንን ቁጥር ለማወቅ S ወይም የነበሮች የS ማለት የጎኖቹ ቁጥር ማለት ነው። እንግዲህ ኳድሪላተራል ቢሆን 4 ይሆናል፣ ትራያንግል ቢሆን 2 ይሆናል፣ ማልቲክ ትራያንግል ቢሆን 3 ይሆናል፣ ፔንታጎን ቢሆን 5 ይሆናል ወዘተ። የጎኖቹን ቁጥር ነው የምትወክለው S። ስለዚህ አንድ ፖሊጎን ስንት ትራያንግሎች እንዳሉት ለማወቅ በዚህ ፎርሙላ እንጠቀም እንችላለን ማለት ነው። አሁን የትራያንግሎቹን ቁጥር ወይም ነን ኦቨርላፒንግ ወይም ደግሞ ተደራራቢ ያልሆኑ ትራያንግሎቹን ቁጥር ካወቅን ውስጣዊ አንግሎቹን ድምር ማወቅም እንችላለን። ምክንያቱም ይሄን ሲባዛ በ180 ዲግሪ አድርገን ነው የምናውቀው ማለት ነው። ስለዚህ S ሲቀነስ 2 ሲባዛ 180 ዲግሪ አድርገን የማንኛውንም ፖሊጎን ውስጣዊ አንግል ድምር ማወቅ እንችላለን። ወይም the sum of interior angles of a polygon የሚለውን በዚህ ፎርሙላ ማግኘት እንችላለን። እንግዲህ አሁን ለምሳሌ የባለ 102 ጎን ወይም ሳይድ ፖሊጎን ሳይድስ ለበለው ባለ 102 ጎን ወይም ባለ 102 ሳይድ ፖሊጎን የውስጣዊ አንግል ድምር ስንት ነው ብንባል ይሄንን ፎርሙላ ራሱ መጠቀም እንችላለን። ስንት ጎን አሉት? ስንት ጎኖች ናቸው ያሉት? ያው ይሄ እንግዲህ S ማለት ነው። ስንት ጎኖች ናቸው ያሉት? S ከዚህ S የተወሰደ ነው 102 አይደለ? ስለዚህ ፎርሙላችን S ሲቀነስ 2 ሲባዛ በ180 ዲግሪ ነው የሚለን። S 102 ነው ሲቀነስ 2 ሲባዛ በ180 ዲግሪ። 102 ሲቀነስ 2 100 ነው፣ 100 ሲባዛ 180 ዲግሪ ይቀረናል። ስለዚህ ይሄ ማለት ስንት ዜሮዎች አሉን? 1 2 3 18000 ዲግሪ ይሆናል ማለት ነው። ባለ 102 ጎን ፖሊጎን ውስጣዊ አንግሉ ቢደመሩ 18000 ዲግሪ ይሆናሉ ማለት ነው።